የዩናይትድ ስቴትስ የህግ መወሰኛ ምክር ቤት ለዩክሬን የሰብአዊና ወታደራዊ እርዳታ እንዲውል የተጠየቀውን የ40 ቢሊዮን ዶላር ድጋፍ ረቂቅ ህግ አጸደቀ በአንድ ሳምንት የዘገየው ይህ የምክር ቤቱ ውሳኔ በአመቱ መጀመሪያ ጸድቆ የነበረው በቢሊዮኖች የሚቆጠር የዩክሬን እርዳታ እየተሟጠጠ ባለበት በዚህ ወቅት ፕሬዚደንት ጆ ባይደን ህጉን በፊርማቸው ቋሚ ለማድረግ የሚያስችላቸው ነው የአሜሪካ ድምፅ የምክር ቤት ዘጋቢያችን ካትሪን ጂፕሰን ያደረሰችንን ዘገባ ስመኝሽ ቆየ ታቀርበዋለች ለዩክሬን የሚሰጠው እርዳታ የደረሰው በትክክለኛው ጊዜ ነው ምክንያቱም የዩናይትድ ስቴትስ ምክር ቤት መጋቢት ወር ላይ አሳልፎት የነበረው የ14 ቢሊየን ወታደራዊና ሰብአዊ እርዳታ ወደ ማለቁ ተቃርቦ ነበር አዲሱ ግዙፍ የእርዳታ ጥቅል ያለፈው ታዲያ ፓርቲዎች የጋራ ድጋፍ ባሳዩበት 86 ለ11 በሆነ ድምፅ ነው ህጉን ተቃውመው ድምፅ የሰጡት 11 ሴናተሮች ሪፐብሊካኖች ሲሆኑ ሴናተር ራንድ ፓውል የአሜሪካ መንግስት እርዳታውን በምን እንደሚቆጣጠረው ማብራሪያ እንዲሰጥ በመጠየቃቸው ረቂቅ ህጉ መጽደቅ ከነበረበት ጊዜ በአንድ ሳምንት እንዲዘገይ አድርገዋል ሌሎች ደግሞ በአሜሪካ ከፍተኛ የኑሮ ውድነት በታየበት ወቅት ይህን ያህል ገንዘብ ወደ ዩክሬን መላክ እንደሚያሳስባቸው ገልጸዋል እኛ አሜሪካውያን ዲሞክራቶችና ሪፐብሊካን ሁላችንም ቪላዲሚር ፑቲን በዩክሬናውያን ህዝቦች ላይ አረመናያዊ ጠብጫሪነቱ እየቀጠለ ሲቪሎች በሚታከሙበት ሆስፒታሎች ላይ እየተኮሰ ህጻናትንና ንጹሐንን ኢላማ አርጎ እየገደለ ችግር እንደሌለ አንገታችንን አቀርቅነን ልንቀመጥ አንችልም ይህን ያህል ቁጥር ያላቸው ሪፐብሊካኖች ጥቅሉን እቅድ ሲቃወሙ ግን በውጭ ላሉ ጠላቶቻችን የምናስተላልፈው መልእክት ይህንን ነው ከጸደቀው የእርዳታ ገንዘብ 900 ሚሊዮን ዶላር የሚሆነው ዩክሬናዊ ስደተኞችን ለመርዳት የሚውል ሲሆን 44 ቢሊዮን የሚሆነው ደግሞ በሀገሪቱ የታየውን የምግብ አቅርቦት ችግር ለመፍታት የሚውል ይሆናል ዩናይትድ ስቴትስ ወታደራዊ ቁሳቁሶችን ወደ ዩክሬን ለማስተላለፍ የሚረዳ ተጨማሪ 100 ሚሊዮን ዶላርም አጽድቃለች የእርዳታ ገንዘቡ የባይደንን ፊርማ እንዳገኘ ወዲያውኑ ወጪ የሚደረግ ሲሆን ሩሲያ በየካቲት ወር ወረራ ከፈጸመ ያመች ጊዜ አንስቶ ዩናይትድ ስቴትስ 54 ቢሊየን ዶላር እርዳታ ለዩክሬን ልካለች